توبيا باولت شامست لتاسا كاسبتشون يا ديجيتال استراتيجي تكبراوي لمدرج يتلا يسراوچن اي يسراش تغنيا لچ يلا ماساكاتم يا انوفيشن انا تكنولوجي منيستير كسافاري كوم ايتوبيا كاسيميتومو كوربوريشن انا كجاي كاغار يسرا سمنت سنر تفرارمول بسمنتوم تقواماتو ايتوبيا يازچون يا تكنولوجي قد لماساكات يبكولاچون يوطالوم تبلو يتبقال بسنر سمنتو لاي نغغر يادرغوت يا انوفيشن انا تكنولوجي منيستير دكتور بلت امولاندالوت سمنتو يا ديجيتال استراتيجيون قد لماساكات يميچاوتو مينا كفتهنيا اندونه تقوموال The primary objective of the memorandum to be signed today is to establish ዛሬ ተፈራረምነው ሰነድ ዋና አላማው ኢትዮጵያ ለማሳካት ያሰበችው የዲጂታል እቅድን ለማከናወን በጋራ ለመስራት ሲሆን ከሶስቱ ተቋማት ጋር በትብብር አዳዲስ የፈጠራ ሐሳቦችን በማፍለቅ የዲጂታል ቴክኖሎጂዎችን ማሳደግና የፈጠራ ስራዎች ችግር ፈቺ እንዲሆኑ ማድረግ ነው። ሚኒስትሩ አክለውም የ2025ቱ የዲጂታል ስትራቴጂክ እቅድ በተለያየ ዘርፍ ኑሮን በማቅለል ለውጥ ማምጣት ይችላልን ብለዋል። This strategic partnership includes cooperation and development of digital infrastructure ስምምነቱ በጋራ በመሆን የዲጂታል ዘርፉን ማሳደግ ሲሆን በዚህም የዲጂታል ፋይናንስ ስርዓት መዘርጋት የዲጂታል መታወቂያ ተግባራዊ ማድረግ የዲጂታል መሰረተ ልማቶችን መዘርጋትና ሌሎች ስራዎችን የሚያካትት ነው። የትምህርት የግብርናና የጤና እንዲሁም የቱሪዝም ዘርፎችንም ለማሻሻል ያግዛል። Safaricom Ethiopia, Sumitomo Corporation እና JICA ከኢኖቬሽን እና ቴክኖሎጂ ሚኒስቴር ጋር የተፈራረሙት ሰነድ ዋና አላማ የዲጂታል ስትራቴጂውን ማሳካት መሆኑን የሚኒስቴሩ አማካሪ አቶ አብዩት መላኩ ገልጸዋል። የዲጂታል ኢትዮጵያ 2025ን ላይ የተቀመጡ ግቦች አሉ። እነዛን ግቦች ለማሳካት በጋራ ለመስራት ነው። በተለየ ሁኔታ ግን በዚህ ሜሞራንደም ኦፍ አንደርስታንዲንግ ቁልፍ በሆኑ እና በተለዩ ፕሮግራሞች ላይ በጋራ በቅንጅት ከሚኒስትሩ መስራዩ ጋር ተባብሮ ለመስራት የሚያስችል ስምምነት ነው። የዲጂታል እድገትን በማምጣት ዘመኑ ከደረሰበት ስልጣኔ ጋር አብሮ መጓዝ ይጠይቃል። ስምምነቱም ከዚህ ጋር ተያይዞ በዲጂታል ዓለም ያሉ ተግባሮችን ለመከወን ይረዳል ይተባለው። እንግዲህ ይሄ ስምምነት የሚያካትተው የዲጂታል ኢትዮጵያን ውል ለማድረግ የሚያስፈልጉ መሰረተ ልማቶችን የመዘርጋት የዲጂታል ፕላትፎርሞችን የማልማት የዲጂታል ስኪል በተለይ የዲጂታል ክህሎትን በስፋት ለማዳረስ በዲጂታል ትምህርት በዲጂታል ጤና በመሳሰሉት ሁኔታዎች ላይ አብሮ ለመስራትና እንዲሁም በአጠቃላይ በኢትዮጵያ የሚገኘው የዲጂታል ኢኮኖሚ ለማሳለጥ የሚረዱ የሬጉላተሪ ለውጦች ላይ በጋራ አብረን ለመስራት የተፈረመ ስምምነት ነው። ዲጂታል ኢትዮጵያ ለማሳካት መንግስት ብቻውን ከሚሰራ ይልቅ ከሌሎች አካላት ጋር መቀናጀት ከተቻለ በቀላሉ ውጤት ማምጣት ይቻላል። እንደማካሪው ገለጻ ሶስቱ ተቋማት በዘርፉ ልምድ ያላቸው በመሆኑ ለስራው መሳካት አስተዋጽኦ ያደርጋሉን ብለዋል። በእንዲህ አይነት ሁኔታ በተደራጀ ሁኔታ ደግሞ መስራት ሲጀመር በተለይ ትኩረት በሚሰጣቸውና ከፍተኛ ጉድለት ባለባቸውና በተለይ ደግሞ የዲጂታል ኢኮኖሚን ለማፋጠን በሚረዱ ጉዳዮች ላይ ትኩረት ሰጥቶ ለመስራት ትልቅ ፋይዳ አለው። በተለይም እነዚህ ኩባንያዎቹ በተለያዩ አገሮች ልምዶች አሏቸው። በተለይ በቴሌኮም በዲጂታል ቴክኖሎጂን በማሳለጥ የፋይናንስ አካታችነትን ከማምጣት በመሳሰሉት ላይ ጥሩ ልምድ አላቸው ከዚህ በፊትና ያንን ልምዳቸውን በቀጥታ ለኛ በማካፈል እንግዲህ ትልቅ ልምድ እናገኛለን። ኢትዮጵያ በዲጂታሉ ዘርፍ የያዘችውን የለውጥ ጉዞ በማስቀጠል በቀጣይ በርካታ ማሻሻያዎችን እንደምታደርግ ይጠበቃል።